ስሜ ያለሽን ጌታቸው እባላለሁ። ጤና ኤክስቴንሽን ሙያተኛ ነኝ። አሁን የምንገኘው በአማራ ክልል በምዕራብ ጎጃም ዞን በጃቢ ጠናን ወረዳ በአርባይት ምሳ ቀበሌ በቋሪት ጎጥ ነው። እሺ፣ አሁን የምንሄደው ወደ ወይዘሮ ዘበውዬን አለም ቤት በመጸዳጃ ቤት ጠቀሜታና በእጅ አስተጣጥብ ተሞክሮ ለማየት እንሄዳለን ማለት ነው። እዚህ ቤት ለአደራችሁ ወይዘሮ ዘቤ ሰላማችሁ እሺ። ወይዘሮ ዘቤ በባለፈው ሳምንት ያው ለዛሬ ቀጥረሽ ነበር ስለ መጸዳጃ ቤት አጠቃቀምና መጸዳጃ ቤት ከተጠቀምን በኋላ ደግሞ እጃችንን እንዴት መታጠብ እንዳለብን ልታሳየኝ ያው ቀጥረሽ ነበር። ፈቃደኛ ነሽ? አዎ ፈቃደኛ ነኝ። ለዛሬ ቀጥረሽ ነበር ትያለሽ እና ወደ ቤት ገብተን የተወሰነ ብለን ከዚያም በኋላ ላሳይሽ ፈቃደኛ ነኝ። ነይ ግቢ ነይ። ይሄ ምን የመቼ የነበረው ነው? የባለፈው መጸዳጃ ቤታችሁ ነበር? አዎ፣ ይሄ እኛ በዘመናዊ መንገድ ሳንጠቀም የነበረው መጸዳጃ ቤታችን ነው። ግዴታ ስለያችን የቆፈርነው መጸዳጃ ቤት ነበር። ይሄ መንገዱ ነው የምታዩ፣ ይሄ ቤታችን ነው። በዚህ በኩል ደግሞ አዝመራ እንትን ነበረ። በዚህ አማካኝነት ብዙ ሰው ብዙ ማህበረሰብንም ስለጎዳ እኛ ይቅርታ እየጠየቅን አሁን ግን እዚያ ዘንዳ ዘመናዊ መንገድ አብጅተናል። አሁን ይህንን ማለት ነው እየሞላል ነው ያለ ነው። ያው እንግዲህ ትያለሽ እንሽ የምታዩ ሊፎ ነው። ይህና ይህ መቆሚያችን ነው። ይህ ግርግዳው እንጨት ነው። ጣራው ደግሞ ቆርቆሮ ነው። መርገናዋን ይህ የምታዩ የቆሻሻችን ማጠራቀሚያ ነው። ይህ ሲሞላ እናቃጥለዋለን። እሺ ወይዘሮ ዘቤ መጸዳጃ ቤት እንዴት እንደምትጠቀሙት ነግሪኝ ትችያለሽ? አዎ ትያለሽ። የምታዩ ሁሉም ቤተሰቦች የሆነን ሁሉ አባላቶች ያሉት እዚህ መጸዳጃ ቤት የምታዩ መጸዳጃ ቤት ነው። እዚህ እንጸዳዳለን። የምታዩ አካባቢ ሁሉ ንጹህ ነው። ከመጸዳጃ ቤት ከሰገራ ሁሉ ንጹህ ነው። አካባቢ ይው የያየሹ ነው። ሁሉንም እያጸድሁ ነው ያለው። እሺ ወይዘሮ ዘቤ እንግዲህ ያው የግል መጸዳጃ ቤትሽን አይተነዋል። በጣም አሪፍ ነው። ነገር ግን ገበያ ስትሄዱ፣ ስብሰባ ስትሄዱ፣ ቤተ ክርስቲያን ስትሄዱ፣ ከብት ሲጠበቅ የት ላይ ነው የምትጠቀሙት? አዎ ትያለሽኝ። እና እኛ በየቦታው በየቀበሌው ቦታ ተቆፍሮልና ሜዳ ብትሄጂ ሁለት አለ፣ ከዛ ጋር የባህር ዛፍ ሁለት አለ፣ እዚህ ቤተ ክርስቲያን ስንሄድ ደግሞ ሁለት አለ። እዚያ ውስጥ ነው የምንጠቀመው። በየቦታው ማንም ሰው እንዳይጠቀም አንቺ ቢሆን አስተምረሽናል። ስለዚህ ሁሉን ነገር ተረድተን እየተጠቀምን ያለው በየቦታው ምንም ሲገራ የምንጣልበት ቦታ የለም። እሺ ወይዘሮ ዘቤ አሁን ደግሞ ሁሉን ነገር አሳይተሽኛል። በተግባር ስለ መጸዳጃ ቤት አጠቃቀም ልታሳይኝ ትችያለሽ? እሺ ላሳይሽ እችላለሁ። በተግባር አሳይኝ ያልሽኝ ነገር እኔ ላሳይሽ እችላለሁ አሁን። እሺ አዎ፣ እኔ ሽንት ቤት ቆይቼ አሁን ወጥቻለሁ። እንግዲህ እጄን በሳሙና ልታጠብ ነው። ሳሙና ካጣን በአመድ እንታጠባለን። አመዱ ውስጥ አለ። እንግዲህ ትያለሽኝ እኛ ሽንት ቤት ሆነን ቤተሰቦቻችን ተጠቅመን ህጻናትም ተጠቅመው እዚህ ጋር የሽንት ቤት መጠደጃለን። እዩ በሳሙና እየታጠብ ሳሙና ካጣን በአመድ እንደምንታጠብ ነግርሻለሁ። እዩ በአሁን እኔ ሽንት ቤት ቆይቼ ወጥቼ በሳሙና እየታጠብኩ ነው። እዩ ሳሙናውን እንዲያድርጌ ከመጣሁ በኋላ ሳሙናውን የተወሰነ ካኮርኩ በኋላ እዚህ ጋር ትሆንና እንዲያድርጌ ታጥቤ የምሰራውን ስራ የህጻናት ምግብ ሆነ የምንም ማስላሰገጅ እንዲያድርጌ ታጥቤ ጨርሼ ነው ሂጄ ቤት ስራ ምሰራው። እሺ ወይዘሮ ዘቤ ይሄ መጸዳጃ ቤት በጣም ያምራል፣ እያየሁት ነው። እንዴት እንደሰራችሁ ትነግሪኝ ትችያለሽ? አዎ ልነግርሽ እችላለሁ ትያለሽ። እኛ ድሮ መጸዳጃችን ያ ነበረ። የምታዩ በጣም መንገድ ዳር ነው። በጣም እኛ ምንም ነገር አናውቅም። ጊዜው እናንተ ስታስጨንቁን ስታስጠብቁን እዚያ ጋር ቆፈርን። በአካባቢንም እየበከለ መንገደኛንም እየበከለ ነበረ። አሁን ግን ያንትተን አንቺ ባስተማርሽን መሰረት ወደዚህ መጠናን እዚህ ላይ ስንሰራ
በቆርቆሮ በሉሾ በሁሉንም ነገር አድርገን ቤታችንን ሙሐለክ ስናስዛብረና ሲዘን 3 ሜትር ተኩል ቆርቆሮ አድርገን እንደዚህ ቋማ ያድርገን ሰርተናን የቆፈርነው እኔና ባለቤቴን እኔ ባለቤቴ ሆነን ባለቤቴን እንትን ሲለው እኔ እንትን ያገዝኩት ነው የቆፈርነው 8 ሜትር ነው የቆፈርነው አሁን ቋሚ ነገር አድርገን በሉሾ አሰርተናን እሺ ወይዘሮ ዘቤ አሁን መጸዳጃ ቤት በመጠቀማችሁ ታገኛችሁ ግን ተቀምጥ ነገር ይስተያልሽ አውት ይያለሽ ምን ይነግርሽ ይችላልው ድሮ በምን ተቀምበት ጊዜ አካባቢያችንም ቆሻሻ ነው አሁንም ቆሻሻ ነበር አሁን ግን በጣም ተለዋጭነትና ተመኩራልን በምታዩ ቦታ ባስፈልገን አዝመራ ላይ ስንገባ በጣም ዋርማርት ይበላናል እኛም አስቀያሚ ቦታ ስንል ለበሽታዎች ላሲም ለጉንፋን ለብዙ ነገር እንዳረጋለን አሁን ግን በምታዩ ተመኩሮ ይሄንን ሰርተናል በየቦታውም የበዛ ክረምት ላይ ዋርማርት ላይ በላን ጎመኖችንም የተለያዩ አዝመራዎችንም እንደልባችን ቀንጥሰን እንበላለን ትራኩማን በሽታዎች ሌሎችንም ዝንቦችን የሚስቡ ነገሮች ቆመውልናል አሁን ግን እናንተን በመረዳት እኛም ጥሩ ነገር ተሞክሮ በማሰባችን እሽንን ተቋም አዘጋጅተን በዘመናዊ መንገድ እየተጠቀምን ነው ያለነው እንግዲህ አንቺ ያው ባየነው መሰረት በደንብ እየተጠቀምሽና ቤተሰቦችሽንም ጤነኛ እንደሆኑ ነው ያየነው ያለን መጸዳጃ ቤትሽን በቋሚ ነው የተሰራው እና ይሄንን ተሞክሮሽ ለሌሎች አርሶ አደር ምን ታያለሽ እኔ ማስተምሮ የሌሎች አርሶ አደር ሆነ የጓደኞቹ በእኔ ዘመናዊ መንገድ እንደተጠቀሙት ነው ድሮ በሽተኛ ቤተሰቦችን በሽተኛ ነኝ በሽተኛ እንደሆነ ታርጄ ነግሬ አሁን ግን በዘመናዊ መንገድ እንዲጠቀሙልኝ አስረዳለሁ ለምሳሌ እንደኔ ቤት ባፈረው በሳርም ሆነ በኬንዳ 2 ሜትር 3 ሜትር ኬንዳ ገዝቶ በዚህ መሰረት እንዲጠቀሙልኝ እሺ ቡልኬት ነገር ተሰርቶ በቀላሉ እንዲልሾ ባይሆን ሊሾ በጣም ከባድ ሻን ግን በ100 ብርና በ200 ብር እየገዙ ሻን ቡልኬት አድርገው በስነ ስርዓት እንዲጠቀሙልኝ እመክራቸዋለሁ እሺ ወይዘሮ ዘቤ ዛሬ እንግዲህ ቪዲዮሽን መስዋዕትነት አድርገሽ ተሞክሮሽን በሰፊው ስላስተማርሽና ስላሳየሽን በተግባር በጣም እናመሰግናለን ያው እግዚአብሔር ይስጥልኝ እሺ ተመልካቾቻችን ያው በወይዘሮ ዘበው የኔአለም ቤት የነበረንን ቆይታ ተከታትላችኋል ሁሉም አርሶ አደር የወይዘሮ ዘበው የኔአለምን አካሄድ በመጠቀም ቋሚና ዘላቂ የሆነ መጸዳጃ ቤት ሰርቶ እንዲጠቀምና ጤናውን እንዲጠብቅ መክራለሁ እንዲሁም ከግል አልፎ የጋራ መጸዳጃ ቤቶችን በመጠቀም ሁሉም አርሶ አደር ከአይነ ምድር ነጻ የሆነ ቀበሌ እንዲፈጠርና ልጆቻቸውንም ሆነ አካባቢያቸው ንጹህ እንዲሆኑ ንጹህ የሆነ ህብረተሰብ ወይም ጤነኛ የሆነ ህብረተሰብ እንዲፈጥሩ መክራለሁ።